Next, we have Cassis Nehemiah Gaitu. Cassis Nehemiah Gaitu is a member of Teberg and Net Metanel Ethiopian Orthodox Church. Beyond his day-to-day leadership role in the church, he is also involved in ministry to the youth, where he leads outreach efforts to young Ethiopians. Cassis Nehemiah has a bachelor's degree in theology and is currently finishing up his master's in theology and marriage counseling. Welcome, Cassis. I know you do a lot of therapy, marriage therapy, counseling, and things like that. What are some of the, spiritually, what does it tell us? Spiritually, what can we do? Now, I want to transition a little bit to what can we do, solution-wise. I know there is, and I'm going to say this a little bit, within our community, and I think Dr. Ababa touched it earlier, a lot of times we think what we're going to hear from our spiritual or religious leaders that, oh, go get Sabbath, or go get the holy water, or go get a prayer. Mm-hmm. Is that a fair assessment? That's what I'm saying. Yes or no? Shivasumaho Long Fascriptus Aramla. I mean, I'm a second allo, Cassis Nehemiah, Gaitu Balalo. Tamarin the morning, it's a poem to have Manesha Vahelaino, our depression, anxiety, and other mental illness forms of spiritual problems, that mean no extensively. የመመረቂያ ጽሁፌ ነው የምንሰራው። ሆፕፉሊ ይህም ኤክስፒሪየንስ ብዙ ያስተምረኛል፣ ብዙ ይዤ ይበትሄዳሉ ከሚልም አንጻር ለመማርም የራሴንም ፐርሰናል ኤክስፒሪየንስ ከመናገር ጋር ነው መነሻ የማደርገው። ያው እንደ ፎርጊቭ ሚ እንግዲህ ኦፌንድ እንዳያደርጋችሁ መጽሐፍ እንደሚለው አንድ ነገር ላንድና አንድ ብልት ቢሰቃይ ይላል መጽሐፍ ቅዱስ፣ አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ፣ አንድ ብልትም ቢከበር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል ይላል አንደኛ ቆሮንቶስ ምዕራፍ 12 ቁጥር 26 ላይ ያለ ቃል ነው። ሰው ምንድን ነው የሚለው? አንድ አካላችን ህመም ካለው፣ ብልት የሚለው አካላችንን ማለት ነው፣ ያ አካላችን ላይ ችግር ከደረሰ እንዳለ አካሎቻችን ሁሉ ችግር ይደርስባቸዋል ነው። ሰው ሁላችሁም እንደምትረዱት ብሬን የምንለው ወይም ደግሞ አይምሮ የምንለው አንድ የአካላችን ክፍል ነው። ስለዚህ ያ አካላችን ችግር በሚደርስበት ጊዜ ሌሎች አካሎቻችን ሁሉ ችግር ይደርስባቸዋል። ስለዚህ ሜንታል ኢልነስ ቤዝድ ኦን ዲስ ቢብሊካል ፋክት ሜንታል ኢልነስ ኢዝ አናዘር ሜዲካል ኢልነስ በአጠቃላይ ልክ የልብ ህመም ህክምና እንደሚያስፈልገው የኩላሊት ህመም ህክምና እንደሚያስፈልገው በአጠቃላይ በሰውነታችን ላይ የሚደርሱ የሚታዩ በግዘፍ የምናያቸው ማለት ነው። ሰው መቼስ ሁላችሁም እንደምታውቁት ለቀባሪ ባረጉት እንዳይሆንብኝ ሰው ስጋና ነፍስ ነው። ሰው ስጋና ነፍስ ነው። ነፍሱ የእግዚአብሔር መንፈስ ያለባት የምትሻው ነገር አለው፣ ስጋውም ደግሞ እንደዚሁ የሚሻው አለው። እና በስጋችን ላይ ለሚደርሰው ሁሉ ህክምና እንደሚያስፈልገን በአእምሯችን ላይ ወይም በስሜት መለማመጥም ብዙ ጊዜ ችግርም የሚደርሰውና እያለም ያለው ፐርስፔክቲቫችንን ወይም ደግሞ ስቲግማ የሆኑት ነገር ላይ የምንነጋገረው ነገር የሚያመጣብን ነው። ሳድሊ በነገራችን ላይ አብያተ ክርስቲያናትም ሆኑ የሃይማኖት ድርጅቶች ብዙ ጊዜ የአእምሮ ህክምና ብዙ በመጾም ብዙ በመጸለይ ብዙ በመስገድ ብዙ በመመጽወት ብዙ መንፈሳዊ ነገር ብቻ በማድረግ ይለወጣል የሚለው አመለካከት በቤተክርስቲያን ባጋተ ክርስቲያናት ሁሉ ሲነገር እንሰማለን። ያ ማለት ሄዳችሁ የሐኪም ምክር ማትፈልጉ ማለት አይደለም። ስፒሪቹዋል ሂሊንግ እንዳለ ሁሉ መንፈሳዊ መፈወስ ወይ መንፈሳዊ ድህነት እንዳለ ሁሉ በዶክተርም ሄደን ደግሞ ህክምና ሽተን የምናገኘው ነገር ማለት አይደለም። ይሄ ፓነልም ሲፈጠር ወይም ሲዘጋጅ ዋናው ዓላማው በምን መልኩ ይሄንን ስቲግማ የአበሻዎች ስቲግማ ብቻ አይደለም፣ በሁሉም ዓለም ያው ዶክተር እርግጠኛ ነኝ በዚህ ስራ ላይ ስላለሽ ታውቂዋለሽ፣ የሁሉም ሰዎች ስቲግማ ነው። አይምሮዬን አሞኛልና እርዳታ እፈልጋለሁ ብሎ ደፍሮ ለመውጣት ያለው ትግል በሁሉም ማህበረሰብ ውስጥ አለ። በነጭ በጥቁር በሀብታም በድሃ በተማረ ባልተማረ በአጠቃላይ በማንኛውም ያለ ነው። እና ይሄንን በር እንዲከፍት ነው እንግዲህ ይሄንን
የመጣው እኔ ወደ ትምህርቱ ወደ ካውንስሊንግ ክርስቲያን ካውንስሊንግ ትምህርት እንደገባበት አንዱ የራሴ ፐርሰናል ኤክስፒሪየንስ ነው። አባቴን ያጣሁት ከሶስት ዓመት በፊት በሱሳይድ ነው በነገራችን ላይ እና unfortunately አባቴ ወታደር ስለነበረ ብዙ የተደረገለትም ወይም ያገኘውም ነገር እንደሌለ ነው አሁን መረዳት ከማናባቸውም ከመሰማቸውም እና unfortunately አባቴን በዚህ ዙሪያ የማለፍ ነገር ቢያሳዘነኝም በህይወት ውስጥ ግን አንድ ቀንም ቢሆን እንዲህ ነገር ተነስቶ ተወያይተንበትም አውርተንበትም ተነጋግረንበትም አናውቅም። ይሁንና አንቅሩ ለኔ ሞቲቬሽን እና የአባቴ በዚህ ህይወት ማለፍ ወይም በዚህ ባጭር ጊዜ ውስጥ ህይወቱ መቀጨት እኔ ቀደም ሲና እንደተናገረችው ከራሴ ፐርሰናል ኤክስፒሪየንስ አንፃር ወጣቶችንና በዚህ በተለያዩ ሜንታል ኢልነስ ወይም ሜንታል ሄልዝ ብለው ይሻለኛል እኔ እንኳን ተርሞን ኢልነስ ከምንለው ሜንታል ሄልዝን በተመለከተ ዙሪያ ብንነጋገር ሌሎችንም ያበረታል፣ በርም እንከፍታለን። እንዲህ በተነጋገርን ቁጥር ደግሞ እንመካከራለን። በተነጋገርን ቁጥር መንፈሳዊውንም ሆነ ዓለማዊውንም መፍትሄ እንሻለን እና መልሱን ለመመለስ ያህል መንፈሳዊ መልስ አለው። እግዚአብሔር ሁልጊዜም ሁሉን ማድረግ ይችላል። ይሄ ምንም ጥያቄ የለው፣ ሁሉን ማድረግ ይችላል። እግዚአብሔር ሁሉን አድራጊ ነው። ለዚህ ነው God is omnipotent ብለን የምንጠራው ወይም ደግሞ በእኛ ቋንቋ እግዚአብሔር ኤልሻዳይ ነው ብለን የምናምነው ማለት ነው። እና እግዚአብሔር ሁሉ ይቻለዋል። ይሄ ሁሉ ሆኖ ግን ሌላ አትታከሙ የሚልም ሕክምና የለም እና ከዚህ አንፃር ሁለቱንም የማግኘት እድሉ አለን። ነገር ግን አሁንም በአይምሮ ሕክምና ዙሪያ ብዙ አታላዮች እንዳሉም ደግሞ ሳትገነዘቡ ማለት የለባቸው። እናክማችኋለን እንላችኋለን ብለው በተለያየ መልኩ እናውቅላችኋለን ወይም ደግሞ በእኛ ሀገር ቋንቋ አዋቂ ናቸው የሚባል ነገር አለ ታውቃለህ። አዋቂ ነን ባዮች በበዙበት ዓለም እነዚህ ሰዎች ጋር ሄዶ ደግሞ ሳንፈወስም ከሃይማኖትም ሳንድንም ከኛም ሳንድንም ደግሞ እንዳንጠፋም ደግሞ እንዲህ አይነት ነገር ያስፈልጋል። ይሄ ከማመን ጋር ነው የመጣሁት። አመሰግናለሁ።